ልጅ የምን ሆነሽ ነው? ከመነሻችን ከዋሳ ጀምሮ ያለቀሽ ነው። የለፍላት ብዬ ዝም ብለሽም ደክሞሻል መሰለኝ አሽለብሽ። ደግሞስ ልጅ ዞን እንዴተኛል? እሷም የተባረከኝ ቻላ ስግረችሽ። አባ ነኝ ብለኛ አይደለም። አንተራት ቼ ልጅንም አንተራት ትስጥ። እድልሽማ ምን አረጋሽ? እቺን አበባ የመሰለ ሊሰጠሽ። ወዴት ነው አሁን? ይሄን ምሽከም ይጣራልሽ? አባ እኔማ ሌላ ቃም ነበርኝ። እቃይና አንድ ቦታ አስቀምጬ ቤት ለመፈለግ ነበር። ስማ ልጄ ተካፍለ በበሉት ምግብ እንደሚጣፍጥ ችግርንም ለሰው ላይዋዩ ጥሩ ነው። አዲስ አበባ እንደዚህ በቀል ቤት ይገኛል? እዚህ ቅርብ እኔ ልጅ አለ ሲሄድም ሱጋን አረፍኩት በይተከተኝ ነው። ደምን አላችሁ ልጆቼ? ደና አሉ አባቴ? እግዚአብሔር ይመስገን። ደና አሉ? ሰላም ነው። ይፍቱኝ አባቴ። እንዴት ነው? ደናሽ? እግዚአብሔር ደና ነው ታዲያ? ሰላም ናችሁ? እግዚአብሔር ይመስገን። አፍቶ ጎርግሴ ደና ነው? ደና ነው እግዚአብሔር ይመስገን። ሰላም መጡ? ደና መጣ። ደና መጣ። አሃ እንግዶች ናችሁ? አዎ እቺ እንግዳ ነች ከኔ ጋር መጣ። አዎ እቺ ቤት ተከራየች? አልተከራየችም። አልተከራየችም? አዎ ሰዎች መጥተው የሞገሴ ስልክ ብለው ይሰጥቻቸዋል። አልተከራየማ? አልተከራየም። ተመስገን ተመስገን ተመስገን። እድለኛ ነሽ። አመሰግናለሁ። ግቡ በሉ ግቡ። እሺ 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 እንገባለን። ስር እንደሚፈጠር ጊዜው እየተቃረበ መሆኑን ታውቃለህ? ተዘጋ። እቺ ባቄላ ካደረች አትቀር። ስለዚህ ታገዛልና ቆዋ ጀመርክ ማለት ነው? ሌላ ቀለለ? አዎ ቀለለ። ለምን ይዛ? ላፈላ ነው። እንዴት አመሻችሁ?
ቅርታ ከመሸም ተፈንደ አይ ትጫወት እንጂ ሰራተኛ ጋር መልክት አስቀምጭ ነበር አላረሰ ሰራተኛ ረክሻ ባይላት ነው እንጂ እናትነቷ ምታጣጥ ነው እንዴት እንደዚህ ታደርጋለሽ ቻለች እንዴት ትንሽ ጊዜ ብቻ አስተኝ ግን ግን ምን ያ አንተ ጋር የሚመጣው ልጅ የቱ ከልጅቷ ጋር ያላችሁ ግንኙነት ምንም አልተመቸኝም አራላክ ያታዝግልኝ ማለት አሁን ስለ ደውዬለታለሁ ይመጣል እና ጤኙ ማለት ነው እሱና አታዩ ምን ሚስቱ ፈቶ ቡና ቤት ሲት የሚያባል ባለጌ አይደል እንዴ አንተን ተሰብሰብ ይላል እና ብልግናው ሊያሰኝ በቃ እሱና አታቆም የራሱን ጥቅም ይያምጭ በቃ የራስ ጉዳይ ብሏ የራስ ጉዳይ ማን ነው አረ ማን ነው ደ ማን ነው ማሲ ምን ሆነሽ ነው አባ ፈልጌያቸው ነው አሰለፍ አባ እኮ እዚህ አይኖሩም አንዳንዴ ነው የሚመጡት ማሲ ና እንጂ ስንት ነው አባ? የኛ 25 ብር ነው። 25 ብር? መጨረሻው ስንት ነበር? 25 ብር ነበር። 20 ብር ሰጥቶ። አንተ የበነዛ ኮድ ነው። የት እንተክለዋለን? ኮንዶሚኒየም ላይ እንተክለዋለን? አይ 20 ብር አይቀንስ። የለኝም እኔ እንዳንተ አላየሁ ቤት ክራይ አልከፈልሽም ብለህ ይሄን ይሄድ ረበስ አሰለፍ ምን ሆነሽ ልጅ መስይ ምን ሆናችኋል ሰላም አይደለም ነገ ነው ፍላይት የሚሰማው ጓደኞቼ ቃል የሚይዙኝ ቃል ገብተኝ ቃላቸውን አጠፉ እና ለምን አልነገርሽም እናንተ እንዳላስቸግር ብዬ ነው አይዞሽ ተረጋጋ ወይ ማለት አሰ ለጽሙት እንኳን ተቃራሽው ዳመጣሽበት ብለ አርለ አባለ ታንቻ ነው ደስ ደክሞኛል አቃተኝ ወስከ ከመን አይዞሽ አይደምሽ ተገርበይ ደግሞ ብቻ ልጅሽ ወጣለች አጭኝት ምን ማጭነው የምራ ባለቀ ጉዳይ ደግሞ ላስፈራሻሽ ነው እኮ ለልጅ ለፊት ነው ብዬ ነው ግዜ ምን ማረከው ከካ ተቃለየ ይሄን ነው ፖንት ያ ማለት ቸገኝ ተወጣለ ተካይ ከተገኛው ረብናት አንደርስም እንዴ በእናት ደርሰን ዞሩ ምንድነው ሆኖ ቀደም እዛ ጋር ዞሮ ብሎ ነው አላልከኝ ጋር ምንድነው ዲባይ ከዛ ዳት ስፒከር ምን አለበት
አንተ ሴቶችን አታውቅም? ዳውን ገና ለገና ዱባይ የምትሄድ ልጅ አንተ ምን ሆነህ ነው? አንተ ታቻው ያደክም ያለ ጥዋትም እንደዚህ መጣው ለቀራ አሁን ደግሞ ሆነ ነገር ሰላም ነው? ሰላም። ተስፋ ፈልግ። ተስፋ ተስፋ ወርል። እሺ እንዴ ነህ? አሎ እዚህ ነው። አሎ ይሰርግ ታንካ ታቋል። አጎቴ ነው? ስልኩ ለምን አታነሱ? ለሥራ የሚፈልግ ስልክ አለ። ወባቂ ሥራ ፈታጎት ነው። እኔ እኮ ለምን እንደምጣለው ነው የማይገባኝ። ለአንተ ማጎታ አንድ ለማንኛው በቅርቡ ጥሩ ነገር እንሰማለን ብዬ ተስፋ አደርጋለሁ። አይዞህ ነው በርታ ብለው ነው። ሰኩለት እንዲያጓርዶኝ ይሄድ ያ በልብረቱ ያበጠልቡ ብዙ ነው ደግሞ እንዴ አላቲ ሽመት ስለሱ በደም መከታተል ነው ይዘት ምን አንድ ቅቅም ግን ለነት ነው ሰማሽ ነው ዘልቀው ነው ለዛ አጥቆ መጣን ሲግብ ይዛ ካላ ከራዩ አንተ ከዚህ ግስ ከላል ገና እንዳስጠኝ ይያን ልጅ ልጅ ከጫማ ወስደ ታጣው ከዛ ፈራ ምን
አይና ወጣ ነገር ነው እንዴ? ይሄው በቃ አለ በቃ እንዴ? ይቅርታ አስልካችሁሻል። አረ ችግር የለውም ጃሪት። ቃል ይቅርታ ይጠይቅ። አረ ችግር የለውም ጃሪት። ቃል ይመስል ጠኝ እኔ ራሴ ጠርቋል። አመሰግናለሁ። አስታውሽኝ? አይ በቀደም ይቅርታ የኔ ስህተት ነው። አዎ አስታውስኩ። ግን ችግር የለውም። በነጋታው መጥቼ ይቅርታ ልጠይቅሽ ነበር ግን ወታለች። ሶሪ። በጣም ችግር የለውም። አንተ ምንም አላጠፋ። ቃል ይቅርታ ይጠይቅ። በጣም ታምር ቆንጆ ልጅ ነች። አመሰግናለሁ። ለነገር ከዛ ቤት አባረሩ። ከጎን ያለ ቤት ነው ስራ የጀመርኩት። በማታ ነው አይስክሪም ታስበላት። አስቸጋሪ ልጅ ነች። አስቸጋሪ ነሽ እንዴ? ደርሻለሁ መሰለኝ። ወራጃለ ምን ብር ጥሎ ዛሬ ቀድመህ እዚህ ተገኘህ? የእነዚህ ልጆች ጉዳይ እያሳሰበኝ ነው። አደራ ደግሞ አደራህን በመወጣት እግዚአብሔር ብድረን ይክፈለው። ይሁን እንጂ ፈረዝ ያደርሳል እንጂ አይዋጋም። እነሱ እኮ ዛሬ ለሰው የሚተርፉ ናቸው። ጊዜ ይፍታ፣ ሁሉንም እናየዋለን። ይልቅስ ለዛ ለታሰረው ልጅ ነው ማሰብ። አባ እናየዋለን። ጥሩ ነበር። ሰው ከሰው ልጅ ከእናቱ እየነጠለ ምን ይደረጋ ሰለፍ። የሰው ልጅ ምድር ላይ ሲኖር ትልቁ ፈተና ሆዶ ነው። በሉ እሺ ንጉ፣ ንቁርስ እንብላ። ቸኮሌት
ያለውን እንጂ ቱሪስተኛ ሄላ ርብቃ ርብቃ ኦ አስታውስ ዛሬ እንኳን አልችልም ነገ እናርገው እሺ ባይሆን ይቀጣል ችግር የለም ኤሎሙ እንዴ ነህ? ሰማ በኋላ ላይ ወጣ ብዬ ማምሻት ፈልጊ ነበር። ዋንተ ልጅ በቃሽ ካርዲየነ እሺ በቃ እዚያ ካውብ እንደዚህ የሚያምር ቦታ አለ እንዴ? ያምራል አይደል? እንዴ በጣም እኔ ምን ያቃል ይናት ማለት ይምስተ ውጭ ነው ተኖር ይችላል ምስተ ይደለች እህቴና ቃል ይደግም ይደራል ውሸት አያምርብን ውሸት አለ አለም ምን ነው የሚደረገው? እሺ ለነገሩ በጣም እድለኛ ናት። አንተን የመሰለ ታማኝ ባል እዚህ ልጇን ያሳድግላታል። እሷ ደግሞ እዛ ትሰራለች።
ፎቶውን ግን በጣም ነው ደርኩት። በስማም ሲጨልም ደግሞ አሰብኩት በጣም የሚያምር ካልን እንግዲህ ማታን ደግሞ ነው ደስ ይለኛል። ቃሊ ነይማ ቀስ እንዳትወርቂ ቀስ ምንድን የሚያሳድገው የሰው ልጅ ነው እያልከኝ ነው? ውሎ አዳሩ እኮ ከሰጠ ምን ፈልግ? አንቺ ማን ተፈልጊ እንደምትሆን ታውቃለህ? ትሰማኛለህ? ስልኩን አነሳ። ምን አገባኝ ስልኩን አነሳ አላነሳ? ይኸውልሽ ትሰማኛለህ? የአካባቢ ማለት የሥራ ቦታ ነው እንጂ እንደ አንቺ አይነት ወፈፍ የሚያደርገው ሰው ማጎሪያ አይደለም። ኧረ እባክህ ለሌላ ይሄ አትበይ የሥራ ቦታ ነው አየሽ? ትሰማኛለህ? እዚህ ዝም ብላ አቀባጥር ቦታያት ምናምን እድሜ ልክህን እንደዚህ ከምትሆን እንቀይ ስለሆነች እኮ አላወቀችው ምንም አትሆንም። አረ እንዳፈ ያርገው አደራን ያህል ተቀበለ። ካኑ እንደምን አንተ ያለለን ዞናሽ
ላድንሽ። አማን ሙሻ ደሞት ነግሪ ይፈልክሽ ነገር አለ። ትንሽ ቀስተው ለምን አትነግሪኝ? ይሄን ሞኝ ወንድም እናት በስንት መከራ ያፈራችሁ ንብረት የማን ወፍ ዘራሽ ሲበትኑ ማየት ታቀው ነገር ካለ ለምን ነግረኝ? አንተ ማቀው ነገር ስለሆነ ምናም ሳይሆን በቃ እቺ ልጅ አትሆንም ተዋት። ያ የሆኑ ሴት ናት ካንተ አትመጥ ነው ማለት ይሻላል። ተዋት ተዋት በቃ ሳይሆን ነገሩ እኔ ኪዞሊ ወጣ መግቢያ መውጫውን ስለማት ችግር የለም ብልታ በቃ ማረጎን አረጋለሁ ወንዴ። ይሄ የኔ ጉዳይ የኔ ጉዳይ ከማንም ጋር ነው ይሄ ነገር ነው ከማንም ጋር ከማንም በነገራችን እሱ እየመጣ ነው አስጠብቀው እሱን አስጠብቀው አንተ ተጫውታለህ አሪፍ በጣም ጥሩ ወዴት ነው? አሰልፍ የለችም እንዴ? የለችም ያለቀሰች ስለነበረ ሰው ከቸኮላት ልግዛላት ብዬ ይዣት ይሄ ምን አረጋል? ያለቀሰች ስለነበረ ቸኮላት ልግዛላት ይዣት ይሄ ጦር ለማንኛውም ይገባናል። ምንድነው የምናገር? ካንተ ጋር ምንም አይነት ነገር የለም። በድርሻ ላይ ደግሞ ከማንም ጋር መነጋገር ይችላልሽ? እዚያው ምን ሰራሽ? አራንጅ ሲቲ ረስራችን ስራበት ምን አይነት ሰይጣን ሲቲ ምናት በእናታ ምንድነው ታርገው? እዚህ ጸራውክ ሌላ የምታወራው ነገር የለህ? አለኝ። ምን ይመስላል? ቀዳዳ ቀዳዳ? አዎ ቀዳዳ። ገረመህ እንዴ? አይነት ሲቲ አሁን ሂጂ በእናትሽ ወደዛ ሂጂ ወደዛ ምን ይመስላል እናት ይደረዛ ያዞ ማንዲ ያዞ ሞ ሰላም ነው? ጭሱ እንዴት ነሽ? ሰላም ሁሉ ሰላም? ይሄ ነገር አልቀረም እንዴ? ሞ በጣም ይቅርታ። ከምት ለምን ስራ ልስጥ? ለምን ስራ ሰራ? እየለመንኩ አይደል? በቃ ሞ ይመች ሳምሪ ይባላል። እየተከታተላችሁ ይሄን?
ይሄ ጫታም ደሞ ወዴት ሄደ? Hello. አላሽን ስልካችንንም አቁነን ዘጋን። ውሸት ግን በጣም ነው የሚያስጠላው። ነግራል ውሸታም አይደል? ወሽ ደግሞ እቺናለች። ቆይ ግን መቼ ነው ሳም ጋብዛችሁ? ደስ ባለሽ እቅሽ ቆን ሳይ ከማንም ጋር ሲዘላዘል እኔ መለስ አይደለም እሰራለታል ያው እሰራለታል። ፈችለኛል ኩሽ ለይፍ ፈችልኝ ይሁንት ጋሽ እኔ ሳምሪ አይደለሁም ሳምሪን ጠርቼ ነው መጣሁ በጣም ይቅርታ ግን እኔ ከርሶ ነው ማስሎልሽ ነው አንቺ ከኔ ጋር ማጭ ዝም ብለሽ Sara
አደራ ከአብዲኑ አስተውቀል አይኔ ላይ ባነሽ አስተውቀል ተጠበቀ ነው ሰርቬይ ነው እንደ መጣ ምንድነው የፈለከው ተናገር ምንድነው ሰጥቷባል አባቴ ትሸከውት ማታ ነው እንደምሸከው እኔ ደግሞ ምን እንደምነግረን ታውቃለህ ወንድሜ አንድ አመት ከስድስት ወር ሰርቬይ ስገባ 2000 መክፈል ያቃተውኝ እዝናና ነው የመጣው ወጣልኛል እንዴታ ስለመጣ በጣም አመሰግናለሁ። ይሄ ቦታ ድሬዳዋን ያስታውሰኛል። ልጅነቴን ወላጆቼ በልጅነቴ ነው የሞቱት። አያቴ ሀዲድ ስር ሰልባ ሸጣን ያሳደገች ህይወት ትመረናለች እንጂ አንመራትም ብሎ አንድ ሰው ነግሮኝ ነበር። እኔም ወደ መራችኝ ሄድኩ ነው። እኔ ሴተኛ ዳሪ ነኝ ላንተ አልሆነ። ያንቺ ጭን የሚከፈተው ለዶላሮች ነው እንዴ? ተጠቀሚበት እንጂ እኔ በቀይ ማልፈልኩ እንዴ? ማንን እንዳየው ተቀልሽ? ኢንስፔክተሩ ከሞገስ ጋር ጮማ ሲቆርጡ አይቻቸዋል። ደሞ ከዛ ጅላጅል ወንድሙ ጋር አፍሽ እንዳከፍች ይሄ መጨረሻችን ነው ለኔም ላንቺም። ውረጅ ውረጅ። ራሱ አሳደግም ያስፈልገው ልጅ እዚህ የሰው ልጅ ላይ አሳደግ ብሎ ሰውን ያስጨንቃል።
በሽተኛ ነው። ተደሞ እንደው እንዲያ እንደና አፍተ ጎርጌስ በሰላም ነው ፈለጉ? ምን ፈልጋለች ነው ቁሰኩኝ ነው የምጣት? አዎ አፍተ ጎርጌስ የምሰማው ነገር እውነት ነው? ምን ሰማው? ለተዋሸኝ እንዳሞከረ ራሴ ጋር ተዞር ነው የምትለው አሉ። አጎቴ ነው አይውል ያሉት? እንግዲህ እውነቱን ነው ቁታባ አጎታችን ቤታችን እንዲሸጥ ይፈልጋል። ተስፊሽንም እያሰከረ ይልኮ የተስፊሽ እንኳን ችግር የለውም በቅርቡ ስራ ይጀምራል። ተረፈኔ ከልጄ ጋር ነው ስለልጁ ታከውን አባ የዛሬ ማንነቷን እንጂ የትላንት ማንነቷን አላጠነም። እሺ ልጅ ተጠንቶ ያልቃል አባ ልጅ እኔማ አቀሃለሁ። ነገር ግን ሰይጣን የመላእክት ለምድ ለብሶ እንደሚመጣ እንዳትረሳ። አሊ ቅርታሽ ማታ ትንሽ ግራቀጥ ምን ነምሽ ቅርታልሽ ሸክርጭ ዲስ ዳት ለዚህ ህፃን እንኳን ተታሰበ ሞግዚቷ ካሰበላት አይበቃ? የሰደብከው ይመስልህ ነው? ህፃን ልጅ ማሳደግኩ ትልቅ ስራ ነው። ደንስ እና ምርቃት ይመስላል? ሁሉ ነገር በቅርቡ ታየዋል። ቤቱ ሲሸጥ ማለትህ ነው? አሁን እየተቀበለ። ከዛ በፊት ግን ጥሬ ገንዘብ ፈልጋለሁ። የቤተሰቦች ንብረት ማንንም ከሚበላው ምስቴን ፈልግ ይቅርታ ብጠይቃት ይሻለኛል። ራስን ይቅርታ መጠየቅ አይቀርም? ደንስ የጠጣው ለሰላሳ ብር ጋብዛት አይሻል? ሰድቤ ነው እንደመጣ በጭራሽ። እና እንጆ ሰላይ እንዳለችልኝ ነገር ነው።
ወንድሜን ያሳቀርኩት ልኳለ ደስ ይላል። ወነገራችን ላይ ፋሚሊስ ከአዲስ አበባ ኮንትሮባንድ የሚሰራ ሰው እንደዚህ እየተሰረታል ቢያጠው ምን ይያልከ? ቤቱን እኮ በሌላ ሰው ስማንተ እንደምትቀዛቀዝ አንደገልገል ምን ይያል አይደለም ቤቱ የሻይ ማንኪያ የሻይ ማንኪያ ከሸት ካንተ ወንድ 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 ወይ አንተ ንብረት ወይ የማቀድሙ ደም ሸጣ አብረን አብረን አይቻላ ቢዘቱ አይቀርሽ አብረን መንገድ ይጨርቀ ማለት ታሳብኝ ነው እንዴ? እናት የሆነ ችግር ካለብሽ እዚህ ጣጣሽን እዛ ቡና ቤት ይስጨርሽ። እዚህ ወገስ ምናም ያል ስራ ቦታ አለ። ምን ታረጋለሽ? እንስራበት እንጂ አንቺ ምን አይነስ ፈልግ ነበር። ለምን ይሁን ነገር ሰጣለሁ ለምጎስ ሰጣለሁ? እሺ ምን አይነት ወረቀት ነው? እሱን ችግር የለውም ግን እንዳታነቡ ጽፌ ሰጣለሁ። እኮ ምን አይነት ነው የምሰጥልህ? እሱ ነገር አለ ችግር የለውም። እኔ ይደብሮኛል ባክ። ችግር የለውም እኔ ጋብዛለሁ። አረ ፋርቃ ምናምን እየሄደች እንኳ ቡና ቤት አረጋችሁ። ይሄ በሶት አደባባይ ነው ስራ ቦታ ነው። እዛ ላይ መልእክት ታላለች። ሰው አንድ አይደለም ይሄኩ ነገር ወንዴ በቃ ነው መስማት ታ ሞካስ ከየምኩ ይቅርታ መታስ በማልቀስ ማለት ሰው አንቺስ ከመጣችሁ? አዎ ሰው አነስተው ምናምን አንቺስም መጥቶ ፈልጎ ነበር። ምን ነው አይ ፈልጊው ነበር ሞገስ ምናምን አለ አሞታል። አራራም እሺ ከመጣ ይስጠው። አጣኝ አንኔን ካለ በእናም ልስጥ ምናም ብየው ራሱ አልፈልግም ብሉኝ እኮ ነው። ምን አገኝ አንኔ ጻም ያው ታቋለች እሱን ታቋለ ሳቢ ካዘ አንዲሽ ፍስ ከተመቸው አርክ ፍስ አብሽ
ሰላም ነው እንዴ? ነሽ ይቅርታ ለምን እንደመጣው እልልሽ። ለሴተኛ ዳር ያለኝ አመለካከት ጥሩ አልነበረ። ያለ ጥፋትሽ ኮንኝሻለሁ። የኔ ጥፋት ነው ይቅርታ። ይሄን ደግሞ ሞገስ ሰጣት ብሎኝ ነው ስለላከኝ ነው አመጣጤ። አልፈልግም። እሱን ይላከ እህቴና ቃልዬ ደግሞ ይደረል ውሸታ ያምሩብን ውሸታ ነው። እማ ለምን እንደሆነ አላውቅም ፍርሃት ፍርሃት ይለኛል። የገፋዎቹ ይመስለኛል። የገዛ ወንድሜ ደግሞ ገሎ ለመንፈከር ሲሮራጽ የመኖር ትርጉም ያስጠላል። እማ ያን ሁሉ ደክመሽ 1 ሜትር መድረስ ላይ ነረሽ። እኛ እዚህ እንዴት እንደምንሆን ብታይ ይቅርታ ልወቅስሽ ፈልጌ አይደለም። እንዴት እንደዚህ አይነት ነገር ትሰራለሽ? አይደለም እኮ ዝም በይ። ሮሮሽን አንቄ ነው የምገልክ። እሺ ያህግ ደግሞ ክፍለ ሀገር ሄዶ አትጉባል። ሲመለስ ምን ማድረግ እንዳለብሽ እንዳትጠይቂ። እሺ አሰለም እየመጣው አረ ደርሻ። እሺ የገባንን ያህል ብንኖር ኖሮ ያልገባንን እናገኛለን ብለህ ነው? አዳም እንገባሽ ይወጣት መግዣ ያለምን እንደ ይህ ቦታ ንጹህ አየር ይማጉ እንጂ ከፈሉኛል አለም ነበር። እሷም እናቴ ልበልሽ እንጂ እናቴ ሆኛል አለች። በነበረን አጭር ጊዜ ደስተኞች ነበር።
ናሽ የደበልተ ነው ቃልዬ ነኝ። ቶሎ ደርሰናሽ። ቼክ ነው ወይ? ስምንተኛው? እሺ በቃ ስለዛ ሰጣለሁ። ናስቲ ናስቲ አንዴ ያስፈልጋል ብለህ ነው? በቃ እሺ ሲመጣ አስተላልፈው። አረ ችግር የለውም። በጣም ቴንክ ዩ። ገና ስለ አራት ግሪ አውርቼ ሳልጨርስ ቼኳን Thank you.
ሆስፒታል ነው ሆስፒታል ነው ያለው። ቃል ወንዴ ቃል አሁን ተራቀቀ አታስብ። ደውዬላችኋለሁ አሁን እየመጡ ነው መጣለን ብሎኛል። አታስብ አንተ ዋናው ሆስፒታችን ማስተር። በነገራችን ላይ ሞገስ በጣም እድለኛ ነው። ሞገስ ስጋ ለስጋ ነው የሄደው እና ይህን ያህል ለክፋት የሚደረገው ነገር አይደለም። ዲክሎሮፊን 75 ሚሊግራም የሚል መድኃኒት አዝዤለታለሁ። አሁኑኑ ሄደህ ትገዛለታለህ።
በጣም ይቅርታ። ጭሱ ደህና ነኝ። ጭሱ በጣም ይቅርታ። ነት እንትን ለመስገድል 10,000 ብር ተቀበልኩ ወይስ? በጣም ይቅርታ። ወይስ እኔ ከተፍ ሰው ነኝ? በጣም ይቅርታ። ወይስ በጣም ይቅርታ። የተወሰነ ብር ነው አከብበት። እሺ ስለዚህ ጉዳይ አጥ ዘታሽን ብቻ ወጭ ዘምጡ እየደለለች ነበር አይደል? ለምትደልል ነበር ግን ምንድን ነው የማየው? ተስፋሽ
በሞገስ መጎዳት እጅ ያለበት እጅ ካለበት መቼ መቼ ይቀራል? እንቺን ሞል በእናታችን ስም ተቀመጭ። እኔ የማንንም ገንዘብ መቀጠል ነው ያኔ ችግር ሲደቁሰን ምንም ሳትሉ ተቀር ያግን ተጋፈጡ ተጋፍተን መሸነፍ ድህነትን ስናሸንፍ እናቴ ሞት አሸንፍ አሁኔድ ረፍድ ጋር ከረፈደብኝ ቆየ አንዷን በቁጥጥር ስር አውለናታል። አዎ ማን ታገኙዋት ነው? እዚህ ወጥ ውስጥ ልገባችሁ ፈልጋለሁ። እናቷን ለመርዳት ነው አወራች። ያስ የእናቷን አድራሻ ስለነች ባደረም ለህገ ወጥ ሲጠቀሙባቸው የነበሩት ድርጅቶች ውስጥ አንዱ አቶ መለስ ስም ነው ያለው። ምን ነው ተጨናንቃ? አይ ቃልን ከሰው ጋር አስቀምጫት ነው የምታውቁና ለዛ ነው እንጂ። ይሄ ችግኝ ማለት አገር ማለት ነው። እንደ ግለሰብ ሳይሆን እንደ አገር ልንከባከበው ይገባል። አንተም ልጅ እንደምትንከባከበው ሁሉ ማለት ነው። አይዞ በርታ። ሚያው የሚያከብር ሰው በመቀየ ደስ ብሎኛል። ምንም ማለት ላመሰግናለሁ።
ምን ሻው ካርጉት እንጂ ምን ለምን ደረማ ይደረገው ረቦ እንደ መጣ ነው አንቺ ከዚህ ላይ አረ አረረረ መጡ መጡ ገቡ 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 መቀመቅ መቀመቅ አርጎ እንጂ እንጀምሩ አጣይ ሲጣበቅ ነበር ይበላ ይጣጣ ይበላ ሃፒ በርዝዴ ቱ ዩ ሃፒ በርዝዴ ሃፒ በርዝዴ ሃፒ በርዝዴ ቱ ዩ ጸበሉን እንኳን አብረን እንጠመቃለን። እኔም እኮ መጠመቅ ያስፈልገኛል። አዎ ማለት አዎ አብረን እንጠመቃለን። እኔ ማመስገን ከለብኝ